재미中退ah <laughs> ሁለተኛ ክፍል ከአባብያ ጋር ያደረገው ፕሮግራም እነሆ አሁን ጀምሯል ሳምንት በይድር ለዛሬ ቀጠሮ ሰተናችሁ ነበር በቀጠሯችን መሰረት እዚህ ተገኝተናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ አሁንም በአክብሮት እንጋብዛለን የፈተ እንግዲህ ክስ ላይ ያለ የሚጉላላውን እዚህ አዲስ አበባ ከመምጣት ወይም መሀል ሀገር ነው እንግዲህ ጠቅላይ ፍርድ ቤት ያለ አቤቱታ ይዞ ይግባኝ ብሎ የሚመጣበትን እዛው ድረስ ሄዳችሁ ፍርድ ስታስችሉ ምላሽ ምንድን ነው የማህበረሰቡ እዛ አንድ ሰው ብቻ አይደለም ቤተሰብ አለ ችሎቱ ላይ የሚታደመው ምስክሩም ሌላውም ሌላውም አለ እና ይህእናንተ በምትሄዱበት ጊዜ ፍትህ የሚጠማው ፍትህ የሚፈልገው ሰው ካገኘ በኋላ እናንተ ከሰጣችሁት ፍርድ በኋላ ፍርዱን የመቀበል ሁኔታ ለእናንተ የሚሰጠው አቅራቦት ምስጋና ምን ይመስል ነበረ የመንፈስ እርካታ ነው ህዝቡ። በጣም ነው የሚደሰተው ሞራሊ ሞራል ደቃ መንግስት መኖራችን ያቃሉ ወይ መኖራችን አስባውቆ ከላከን ብቻ ይበቃናል የሚሉ አሉ አንድ ሁለት ምሳሌዎች ላንሳለች አንደኛው ቻግኔ የምትባል ከተማለች ከጎጃም ሩቅ ነው እኛ የተሰጠን ስልጣን ማንዴት ደብረ ማርቆስ ሄደን ብቻ አስችለን ለመጣት ነው ግን ከቻግኔ የደብረ ማርቆስ እስረኛ ማመላለስ ከባድ ነበረ ግርግርም ነበር እና የደርግ ዘመን ስለሆነ መኪና አልነበረም ፕላስ ደግሞ የደቡብ ሰው ያለው የጉሙስ ሰዎች ናቸው ሩጫቸውን ማን የሚችል የለም እና ያመልጣሉ ዘበኛ መኪና በእግር ነው የሚያመጣቸው በዚህ ምክንያት ቻግኔ እንሄድ ብለን ወሰን እኛ ራሳችን ቻግኔ ድረስ እንሄድ የሚገርመ ነገር እስር ቤቱ አፈር ነው አፈር ላይ ተኝቶ የሚሰጡ አፈሩ ቀይ ነው ጸጉሩ ቀይ ነው እንግዲህ እንዲስከት የመጡ ናቸው ከሰማይ ወዱ ናቸው ገባን ስለዚህ መጀመሪያ ያደረግነው ነው እሺ እነሱ ሰውነታቸውን ባል ያመጣን አሳጠብን ልብስ ይሰፋል እዛ አካባቢ ያለው ሰዎች ለማመን አዋጣን አቡጀዲ ያሰፋንላቸው አስተሽ ጥብቆ ለብሶ እንዲመጡ ፕላስ እስር ቤታቸውን በውሃ አጠብን ፍሊትም ዲጂቲም ለምን ረጨን ትንሽ እንኳን ደህና እንዲተኙ ከዛ በኋላ ስንጠይቅ ዘጠናዘጠኝ በመጦ ኬዙ ነፍስ ግዳይ ነው የነፍስ ግዳዊ ደሞ ምንድ ነው እጮኛዬን ገላመጠብኝ ነው ወሰደብኝ እንኳ ያገኘ አይመሰኝም ዘይለኝም ገላ መጠብኝ ወይም ደግሞ እንግዲህ ራቁታቸውን ነው የሚሉት ብዛት እና ባህል ነው ሰውነቷን ነካት የሚባል ነገር አለ ክርኗ ነካ ወይም ቁንጠጣትም ነገር ይሄ ነው ከባድ ጉዳይ ሆነው እንጂ በርስት አይጣሉ የርስቲ ጉዳይ ምንም አይደለም ሀብት ከባድ ሀብት የለ በከብት መጅግ ማይጣዱ አረደው ሁሉ ሰው ይበለዋል ግን በእጮኛ ና በሴት ላይ ግን ቀልድ የለም አሁን ምን ብለን በንተማክር ምክንያቱም ደግሞ አይክዱ የሚገርምሽ ነገር አዎ እንግዲህ ነክቶብኝ ገላም ነው የሚሉት እንግዲህ በአስተርጓሚ ነው ግን ስሜታቸው ይገባናል አሁን ምን ይሻላል ብለን ሰው የራሳቸውን ሰዎች ሽማግሌዎች አስጠራ ነው ከገጠር ቻግኔ የደረስ ለመምጣት አንድ ሁለት ቀን ነው የፈጀባቸው ተጋግሰን ተጣና ምን ይሻላል እንዲ አግራሽ ማግዲ አለ ማስታረቅ አይሻል ቻል ሆይ እኛ ምኮን እንችል ነበር ግን ችግሩ በአሁን ዘመን የእናንተ ህግ ወንጀል ሲፈጸም ፖሊስ መጥቶ ይይዛል ዋስ መብት የሚባል ነገር ደም ይዞ ይሄዳል ከዛ ፍርድ ቤት ይቀርባል እኛ ቤት እንግባ እና እናስተርቅ አሉ አሁን በእንመልስላችሁ ሳያነን እርቅ ሲስተማል ናቸው ደስ ነው የሚለን አሉ በቃ መሰረት ቋሚ ሽማግሌዎች ይጠራን ሾም ናቸው የጠቅላ ፍርድ ቤት አዲስ አበባም ደቡለን አስፈቅደን ነው እና የሀገሬው ሽማግሌዎች ተሰብስበው በዚና በነበን ጊዜ አንድ ሀያ ነበሩ እስረኞች በአንድ ሳምንት ውስጥ አስጣርቀው ጨረሱ እስር ቤቱ ባዶ ሆነ ቁንጫዋ ብቻዋን መዝለል ጀመረች ሰዎች እና በጣም ደስ አላቸው አንድ ምሳሌ ምነግሪች ይህን ነው ሌላው ምሳሌ ጎንደር ሄድን ጎንደርም እንደዚሁ ክስ በዛ ጥቃቅን ህዝብ ነው መቼ የሰሜን ህዝብ ትንሽ ተማጓች ነው አይደል በተማጓችነቱም ይነገርለታል ዘፈንም ይወጣለታል በዛብን ክሱ ጥቃቅን ክስ ነው ብር ክስ እዛም ጠራንና እንዴት ነው ሽማግሌዎች የድሉሞይ ቀሳ ውስጥ ድሉሞይ ደብረታቦር የታወቀች ነበረች በጼ ቴዎዶስ ጊዜ ትንሽ ክባት እና አሉ አሉ ሊቀስልጣናት የሚባሉትን ብዙዎችን ጥራ ሾም ናቸው አሁንም ሴም ምሳሌ አስታርቃቸው አምጠዋል እኛ አንድ ወር ሙሉ ሊፈጅብን የነበረውን በሁለት ሳምንት ውስጥ አስከርጠው ጨርሰው አመጡልን በዛም ተመሰግኑ ህዝቡም ደስ አለው ፍርድ ቤት ዳኞች ሾሙ ደን እኮ እኛ ሰዎች ተብሎ ሹመት የሚባል ነገር ምስል ጎንደር ትልቅ ትርጉም ምሳሌ ሰጥሽ ንፈልገው እንትን ሄድን ብላቴን እርሻ ጣቢያ እዛ እስረኞች እንግዲህ የሚላኩት እዛ ነው ሀርድ ሌበር የሚሰሩት ብላት ነው እስር ቤት ውስጥ ይችላል ተከፈተ ራሳቸው እስረኞቹ ስርዓቱን አደረግ አደረግናቸው የሚያቀርቡልን ይመጡልን እስረኛው ራሱ መጥቶ እኛን ሲያማክረን ይሉዋል ወስሎ ያሳየናል አንዳንዴ በግልጽ ስንነግረው እውነቱን ይነግረናል የሰራውን አንድ ድሜልክ የተፈረደበት ሽማግሌ ሽመና ይሰራል እና ምን ይመሰላል ድሜልክ ተፈረደበት ምን ነው ይባኛት እንዲያልኩት ጥሩ እናንተ መጣችሁል በሰላም ይመለሳችሁ ይሄ ራሱ ደስታይ ነው መውላዳችንን ከፈር ሆናል በማለት እዛም እንግዲህ የፍርድ ቤቱን ስራ ሰራን ብዙ እስረኞች ለቀቅን ግን እስረኛው በጣም ተደሰተ አካባቢውም ሰው የሸዋሮቢት ቢት እንደምታቂው አሁን ግርግር ውስጥ ያለፈች ናት ግን አፋሮች ነበሩ አሉበት ኦሮሞዎች አሉበት አማራም አለበት ኢንተርናሽናል ኮሚኒቲ ነው ያለው እና እየመጡ ገልጾልናል ደስታቸውን ስለዚህ ጠቅላይ ፍርድ ቤት ተዛዋሪ ችሎት ብለን ይሄድ ነው በዚህ በዚህ ምክንያት ብዙ ውጤት አስገኝተናል እኛም ተብረናል ብዬ ነው የገመገምኩት እንግዲህ ኢትዮጵያ ብዙ ታሪክ ያሳለፈች እና ብዙ ደግሞ የፖለቲካ ወጣ ውረድ ያሳለፈች ሀገር ናት በዚህ ውስጥም ደግሞ አንዱ ነበሩ ከእስር ቤት ከተፈቱ በኋላ ወደ መደበኛ ስራ ተመለሱ ወይስ ወደ ፖለቲካ ህይወት ገቡ እንዴት አደረጉ ደርግስ ለቀቁት ከዛ በኋላ አገልግለን እንዲህአድርግ ምናምን የሚል ነገሮች አልተነሱ እውነቱን ለመናገር ከስር ቤት ከወጣ በኋላ ፖለቲካ መረረኝ እና ወደ ቤተሰብ ለመዞር ፈለጉ ልጆቼ እኔ ስታሰር ሶስት አራት አመት ነበሩ እኔ ስወጣ አዳድገው 11 12 አመታቸው ብዙ ማላበቋቸው ትልልቆ ይሄም ቁጭኝና ያኔ ደህነት ታላፊ የነበረው ኮርኔል ተስፋይ ነው ተስፋይ ወልትላሴ እሱ እንግዲህ በስራ ተገናኝተናልን ተወቀናል ሄድኩና ስማ ኮርኔል አልኩት 10 አመት ታስረው ወጥቻለሁ አሁን ያለፈው ነው ተው አሁን ራሴና ልጆቼ ነው እንግዲህ ወደ ቤተሰብ ለመዞር ፈልጋለሁ ስለዚህ ፍቅደኛ ውጪ ህጄ ጥሩ ስራ እዚ ሀብት አግኝቼ ልጆችን በብዛት ደግሞ ሄደዋል እንግዲህ በደርግ ዘመን የሚሸሽበት መንገድ ብዙ አለ ሸሽቶ ሄደዋል ዘመድ አዝማ ረድቷቸው እነሱም ጋር ሊሆን ብያልኩት ደስ አለው ሰጠኝ ፈቃድ ወጣሁ ውጭ ሀገር ሲሄድ ግን ፖለቲካ ፓርቲዎች እንግዲህ የበዙበት ጊዜ ነው እና ዋሽንግተን ነው መጀመሪያ ያልኩት ዋሽንግተን ሲሄድ እንግዲህ የተቀበሉኝ የትምህርት ቤት ጓደኞቼ ግን በሻ ብያነት ማለት በኤርትራ የነበሩ ናቸው የተቀበሉኝ እና ለካሱ ውስጥ ውስጡ ጨርሰውት እነሱ እንዲሁም እነሱን እንግዲህ ያሳደጉት ኤርትሮች ናቸው ስለዚህ ከነዛም ይዞ መጡ እና ሰፋ ማማው ነጻነት አስፋው ከዚህ ኢህአዴግ ናቸው ይሄ ደግሞ ዛ አምባሳደር የነበረው አቶ ዳዊት ዮዳዊት ዮሐንስ ወዳ ሌላው ደግሞ ሰኑ እኳ በእንተን ላይ የነበረው ብርነነገረብርነገብረክርስቶስ እነዚህ እነዚህ ደግሞ ነበሩ ግብዣው ላይ አላውቃቸውም ነበር እኔ እንደ ግብዣይን ገባው ያ ግብዣ ቀጠለ ለካሶ ውስጡ ሰዎች ናቸው ናቸው ኋላ ግልጽ ነገሩኝ ኢህአዴግም ደግሞ ባህር ዳር ደርሰዋል ቀጥሎ ሸዋ ኦሮሞ ግዛቱ ሊገባ ነው እና ከኦሮሞ ጋር ደግሞ ካልተስማማን አገር ሄዱ መያዝ ዋጋ የለውም እሱን ለማድረግ ደግሞ ኦልፍን መያዝ አለብን ኦልፍን ለማድረግ ደግሞ አንተ ነህና ያለው አንተ እርዳን አብረን ነህደን አገር እናስተካከለ የሚል መጣ እኔ ወንድሞቼ መንገዱም ጨርቁም የሆለ እናንተ ይሆንላቸው የሚያስገኝ ልጆችን ለማሳደን እንቢ አልኩኝ ዋሽንግተን የነበረው የሱዳን አምባሳደር አብዱልዋሴ ወይ አብዱልፈታ የሚባል ስም ዶክተር ነው አውቀ ነበረ ምክንያቱም ዩኒቨርሲቲ ውስጥ እየመጣ አንዳንድ ቀን ሌክቸር ይሰጠን ነበርና በዛ ተዋውቀናል እዛ አምባሳደር ሆኖ ሄዷል ሄዶ ሲኖር ጊዜ ጥሩ ታለ ጠራኝና ሰበከኝ አሁን ታሪካዊ ጊዜ ነው ሰሜኖቹ ሊገቡ ነው ደቡብን ይዘው ካልገቡ ደግሞ ዋጋ የለውም እና እርዳቸው ረዳቸው አለ እኛም ደግሞ የኢትዮጵያ ጎረቤቶች ሱዳንም ሶማሊያም ኬንያም በዚህ በኩል እንዲተባበር ና የደርግ መንግስት ከተወገደ በኋላ ደህና ዴሞክራሲያዊ የሆነ መንግስት እንዲቋቋም እየተነጋገር ነው ማለት ሰፋ አድርጎ እንትናለ የውጭ መንግስታት ምዕራብ ደግሞ በዚህ በዲሞክራሲ መቋቋም እየተረባረቡ ነው እና የዚ ሁሉ አካል አንተ ልትሆን ነው ና እንዴት ወደኋላ ትላልህ ብሎ አሳመነኝ እሺ ያልኩ ከዛ ጀርመን ይመጣል የሱዳን አምባሳደር በአሜሪካ ነበረ ማለት ነው አዎ እሱ ነው የቀየረ ሀሳቤን እዛ እንግዲህ ከዛ በፊት ትተዋወቁ ነበር ከዛ በፊት ይመጣና ሌክቸር ያደረግ ነበር ሎስኩል በዛ ነው ተማሪ ሆኜ አንድ ደግሞ ዶክተር ዛክርም የሚባል ሱዳናዊ ነበር እሱም እንግዲህ ሸሪአ ሎ ሸሪአ ህግ አስተምረን ነበር እንግዲህ የቆየ ግንኙነት ጥሩ ነው አንዳንድ ጊዜ ትስብ ገመደዋል እና እንግዲህ ተገናኘን ከወልፍ ምርች ጋር ያገኘ ነው ጣሀ ነው ጣሀ ሊአብዲ አብዲ ከመስራቾቹ አንዱ ነው ተነጋግርንና ሱዳን ወረድን እነዚህ ንዑስ ብሔረሰቦች በጣም ተረዳዳ ነበርና ወደሞ ደግሞ ብዙዎቹ የጀርመን ሚስዮኖች በተለይ ወለጋ ነበሩ እነሱም ጥሩ ድል ነው የሆኑት ስለዚህ ከኖርዌይ ከጀርመኒ ድጋፍ ነበረ በዚያ ምክንያት ነው እንግዲህ ድጋፉን ይዘን እኛ ሱዳን ሄድን ሱዳን እንግዲህ እነ ደንጮ ለታ እነ ዴማኖጎ እነዚህ እነዚህ ነበሩ ታደሰ ይባ ከእነሱ ጋር ተነጋገርን አሁን ጀኒቫ የሰላም ውይይት ሊከፈት ነው ተባለ የስዊስ መንግስት ነው የሚያደርጉት ይህን ደግሞ የሚያቀናብሩት ሰሞኑ ትንሽ ከትክክለኛ መስመር ወጡ እንጂ ፕሮፌሰር የፍሬም ነበሩ እና ተላከልን መልእክት ከስዊስ መንግስትም ተላከልን እሺ ያል ስንል አሜሪካ ሰማ በዚህ መካከል እኛ ያለን እንድናንተ የምትጠርቅ ብሎ እነሱ የራሳቸውን የእርቅ መስመር ዘረጉ ለንደን እንድንገናኝ ተደረገ መንግስቱም ተቀበለ ኢሳያስም ተቀበለ መለሰም ተቀበለ እኛም ተቀበል ነውና እንግዲህ ግንቦት 991 በፈረንጅ ሜ 1991 83 ማለት ነው በኢትዮጵያ ለንደን ላይ ታሪካዊ ስብሰባ ተደረገ አላማው እንግዲህ ምንድን ነው መንግስት ከእኛ ከተቃዋሚዎቹ ሶቱ ተቃዋሚዎች ጋር ሆኖ ሌላ ዲሞክራሲያዊ መንግስት እንዲመሰረት ነው እሺ ብሎ ነበረ መንግስቱም ተቀበ ነበር እኛም እንግዲህ የቀረውን ደግሞ ገብተን እናስተካከላለን ብለን እያለን የኢህአዴግ መንግስት ባህር ዳር ደርሷል ብዬ ነበረ ዘሎ አምቦንም አልፎ አብዲስ አበባ ገባ አዲስ አበባ ገብ ሲገባ ጊዜ አዲስ አበባ ትንሽ ግርግር ሆነ የጸጥታ ጉዳይ መጣና ደረሰው ለአሜሪካኖቹን እንግዲህ ወክሎ የመጣው ሄርማን ኮሄን አሁንም ማጅታ ትንሽ አርጅቷልኝ እሱ መጣና እና አማከርን ያዲጎች ገብተዋል አዲስ አበባ አዲስ አበባ ትንሽ ግርግር ሆኗል ፍርአት መከበር አለበት ምን ትላላችሁ አለን ኦ ያለቀ ጉዳይ ነው ምንድነው ለምትጠይቀን ፍርአት መከበር አለበትእና ለጊዜው አሁን በቦታ ያለው ኃይል ያለው ተደራጀ ኃይል ያለው ያዲግ ብቻ ስለሆነ ፍርአቱን ያስከብር ግን መንግስት አቋቋም ደሞ እኛስ ከነመለተ ለሲቆይ ብለን ወሰደ አሁን እንግዲህ ከገባ? ምን ለማድ ይቻላል ቀደም ሲል ደግሞ ጀኔራል ተስፋይ ገብረኪዳን ከመንግስቱ በኋላ ፕሬዚዳንት የሆነው ጣሊያን ኤምባሲ ገብተዋል አራት ኪሎ ባዶ ነው መንግስቱ ደግሞ ዚምባቤ ገብተዋል ህሀገ ያለያለቀለት ጉዳይ ነው ግዲህ እነሱ ገቡ አስተዳደሩ እኛ በግንቦት ለንደን ላይ የተሰበሰብ ነው በጁላይ በሀምሌ ውስጥ በናሀሴ መጀመሪያ ነው ም መጨረሻ ብሄራዊ እርቅ ስብሰባ ብሔራዊ ሸንግ ተሰበሰበ አፍሪካ አዳራሽ ነው የተሰበሰብ ነው ድርድሩ ላይ እንግዲህ ሻቢያም ነበረ ህወሀትም ነበረ ሌሎች ደግሞ ኦኤልፍ የኦሮሞ ነጻነት ግንባር ሌሎች ፓርቲዎች ሆናችሁ ነበር ጀብሀም ነበረ እዛ መሀል ላይ ከደርግ የተወከሉ ነማ ነበሩ ሻእቢያን የሚወክሉ የታወቁ ናቸው በኋላ ላይ ፕሬዚዳንት ኢሳያስ አፈወርቂ የለንደን ቪዲዮ ሲታይ የሚታዩ ሰዎች አሉ የድርድሩ ላይ ና እንደው ስማቸው የሚጠራው ደርጉን የወከሉ ነማ ነበሩ ድርድሩ ላይ ያው ከደርግ ተወክሎ የመጡት ጠቅላይ ምስል ሆኖ የተሾመ በዛን ሰሞን ብዙም አልቆየ ተስፋይ ዲንቃ ነበረ ተስፋይ ዲንቃ ወልድ ባንክ የሚሰራ ነበር እዚህም ደግሞ ጠቅላይ ሚኒስትር ጽፈት ቤትም ትንሽ ሰርተዋል የተማረ ረጋ ያለ ሰው ነበረ እሱ ነው መርቶ የመጣው ሌላው ፕሮፌሰር መስፍን ነበሩ ምሁሩ መስፍን ለማርያም ሌላው ብድልኝ ማንደፍሮ ጠቅላይ አቃቤ ገ ነበረው ነው ሌላው ተካለኝ ገዳሙ ንግድ ሚኒስቴር ውስጥ ይሰራ የነበረ ነው ሌላው አምባሳደሮቻችን ኢትዮጵያ አምባሳደሮች ዋሽንግተን የነበሩት ለንደን የነበሩት ፍራንክፈርት የነበሩትም ስማሽ ዘነጋ የነሱ መጡ ለና በሰልሰል ያሉ ግሩፖች ነበሩ እና በሩቅ እናያቸዋለን አልቀረብንም እንጂ ግን ጊዜውን ነበር የምጠብቀው መ እንትን ውይይት ሲደረግ እርቅ ሲደረግ አርቢትሬሽን ሲደረግ አለው ስርዓት እንደ ዘለ ሄደች እንደች ዘርባውን ነተች እንደምን ለና ሁሉ ነገር ትርጉም ይሰጠዋል ስለዚህ ትጠነቀቅ ያለሽ ጊዜያችን ሲመጣ እንደ ልብ እንጫወታለን ለጊዜ ግን ሰላም እየተባባል እንገባለን ይሄ እንግዲህ እሁድና ሰኞ ነው ማስታውሱ ማክሰኞ የኢህአዴግ ጦር ገባ ተባለ አዲስ አበባ ይሄ ላይ ነው እንግዲህ አሁን መቶ ሰልማን ከሆን ምን ይሻላል ያላችሁ ስለዚህ እኛም እንግዲህ አቆምንና ወደ ሽግግር መንግስቱ መሰረታ ላይ አዘኮር አሁንም እዚህ ላይ የሚነሳው ምናልባት ተመልካቾችም ሊያነሱት የሚችሉት አባብያ ህዋት ባህር ዳር ደርሰዋል ከዛ አምቦ ከመግባቱ በፊት እየተባለ ባለበት ሁኔታ አሜሪካኖችም ሆኑ ድርድሩን ሊያዘጋጁ የነበሩት እነ ኖርዌይ ሌሎችም ሀገራት የህወት አዲስ አበባ መግባትን እርግጠኞች በሆኑበት ሰአት እናንተን ተደራዳሪ አድርገው መንግስትንም አገሪቱን ይመራ የነበረው የደርግ መንግስትንም እዛ መጥራት ምናልባት እንደው ለህወት እድል የመስጠት ና ነገሩን የማዳከም ተቃውሞ እንዳይነሳ ወይም ኦነግ ብዙ ጦር ነበረው በሰአቱ የሚባል ነገር አለ ና ያ ነገር እንዳይሆን ለሰላም ለኢትዮጵያ የማሰብ ነው ወይስ ደግሞ ከፖለቲካ ሌሎችን የማራቅ ራይ ወይም አላማ ነበረው ይሄ ብዙ ጊዜ ሲነሳ ሰማ ህወሀት ተንደርድሮ አዲስ አበባን እየተቆጣጠረ ባለበት ሁኔታ ድርድር ብሎ ሌሎችን ፓርቲዎች ማዳከም በተለየ ሁኔታ ጦር የነበረው የኦሮሞ ነጻነት ግንባር ከሌሎቹ በተሻለ ሁኔታ ደርግ አለ ሌሎቹ ነሻቢያ የራሳቸው እንትናለ ና ምን ነበር አላማቸው የነሱ በዚህ መልኩ የሚጠየቁ ጥያቄዎች እንዴት ይመለሳሉ እንግዲህ ሁለት ነገር ማወቅ አለብን አንድ አሜሪካ ዋናው የውጭ ፖሊሲ ኮርነር ሶሮ ምንድን ነው ስልጣን ከያዘው ጋር መቆም ነው ያ ስልጣን ያዘው ከነሱ ጋር የሚቆም ከሆነ የማይቃወም ከሆነ ኢህአዴግ አልተቃወመም ፕላስ በድርግ ዘመን ድርግ እንግዲህ ኮሚኒዝም አልነበረም አሜሪካ ደግሞ ከኮሚኒዝ ጠላት ስለሆነ በተለይ በሬጋን ጊዜ ከፍተኛ ድጋፍ ነበራቸው በተለይ የገንዘብ ድጋፍ የመሳሪያ ድጋፍ አማካሪዎችም ፖል ሄንዚ የሚባለው የሲያይ አባል ነው የታወቀ ነው አይክድም ሞት እንኳ እሱ አሁን በረሃ ሄዶ እስከ ማማከር ደርሰዋል ስለዚህ እንግዲህ የአሜሪካ መንግስት ከኢህአዴግ ጋር የነበረው ቅርበት የቆየ ነው ግን እሱ ገና በረሃ ሆነው በገንዘብም በመሳሪያም በምክርም ደግሞ ቅድም እንዳልኩሽ አንዱ የሲይ አማካሪ የነበረው ፖል ሄንዚ ሞት እንኳ እሱ በረሃ ድረስ እስከሄድ ሲያማክር ነበር ቅርበት ነበረ ስለዚህ በመንግስቱ አወዳደቅና በነሱ አመጣጥ ላይ ሌፍንሊ የአሜሪካ እጅ ነበረበት አሜሪካ ደግሞ ብቻውን አይደለም ምዕራባውያንም አስተባብሮ ይሄ ግልጽ ነው እና ይሄ ነው አንዱ መታወቅ አለበት እንትን ሌላው ስልጣን ላይ ያሉትን ወይም አሸናፊዎቹን ይደግፍ እንጂ ደግሞ መንግስት ዞሮሳ ህዝቡ ማን እጅ ነው ያለው እንዴት ነው ማስተዳደር የሚቻሉ የሚለውን ኢትዮጵያ የብዙ ብሔረሰብ መሆኑን ይገነዘባሉ ስለዚህ ሌሎችንም ብሔረሰቦች ብሔረሰቦች ማዕቀፍ አስፈላጊ መሆኑን ተገነዘበ ከዛ ውስጥ ደግሞ እንግዲህ አንደኛ ውጭ የነበር ነው ደሞ ደግሞ ተደራጅ የነበረው የኦሮሞ ነጻ ውጭ ግንባር ስለሆነ እሱም እንዲጋበት ግፊት አድርጓል ግልጽ ነው ግን እንዴት አርጋችሁ አገር እንደምታደሩ ግቡና እዛቸው እርስ በርሳችሁ ተመካከሉ ነው እንጂ ያለን የወሰነው ነገር የለም ከዛ በኋላ ነው እንግዲህ መንግስት የተመሰረተው ና ቻርተሩም ተመስርቶ ገብተን ሽግግር መንግስት ለማቋቋም ይቻለሁ አባብያ የኦሮሞ ነጻነት ግንባርን መስርተዋል የሚል ነገር አለ ከመስራቾቹ አንዱ እንደሆነ ይጠቀሳል ና ኦነግ መስራች ነበር ወይ ይህ ከመስራቾቹ ውስጥ እንደ ትክክሉ ኦነግ ከሌም መስርቶታ ከሌም መስርቶታለ የሚል እኔ መስራች ነኝ የሚል የተለያየ ነገር ይሰማል ና የኦነግ ትክክለኛ መስራቾች እነማ ነበሩ የት ነው የተመሰረተው በምን መልኩ ነበር ምንድን ነበር አላማው መነሻው ኦነግ ሲመሰረት ሁለት ቦታ ነው መስረታው አንደኛው ሀረር ነው ጃራ ነው አብዱልከሪም ነው ደንበኛ ስሙ ጃራ የትግል ስሙ ነው እሱ ሀረር ውስጥ ነው እንግዲህ ተነስቶ ፓርቲም ብዙ አልመከረበትም እንደሚመስለኝ ግን ወደ ጦር ሜዳ ገባ እንግዲህ እሱ ጦር ሜዳ ገብተዋል ማለት ሲሰማ በተለይ አዲስ አበባ ያሉት ኦሮፖ ምሁራን በኩል እንግዲህ እኛም ተሰብስበን አንድ ነገር እናድርግ በማለት ነው እንግዲህ ይሄ በሰባ አራቱ መጀመሪያ ላይ በፈረንጅ አቆጣጣሪ ማለት ነው ስልሳ ስድስት መጀመሪያ መሆኑ ነው ነው የተጀመረው ያኔ ምክር በማድረቡ ላይ በመወያየቱ ምን ይሰራል ምን ማድረግ ኋላ ግን መካከል ላይ ጅማ ውስጥ በነበረው በነደጃ መጽሐፉ ዘመን ነው እንግዲህ ሰሳስድስ መሸኘት ወይም መባረር ላይ ዚማን የሚያረጋጋ ማን ነው የሚል ጥያቄ ቀርቦ እንግዲህ አዲስ አበባ ደግሞ አሁን በደጃ መጅ ዘውደ የገሉ ስላሴ ነው አገረ አገረሳደር ሚኒስትሩ ጠቅላይ ሚኒስትሩ እንዳልካቸው ነው በዛን ዘመን አንድ አባብያ የሚባል ሰው እያለ እሱም ብንልከው ጥሩ ነው አረጋጋል በዛ ተመርጭ ሄድኩ ምክትል አስተዳዳሪ ሆኜ አለቃዬ ፌዴራል ገሮ ነበሩ የዳርካቸው መኮንን አጎት ናቸው ነበሩ እንግዲህ ወልፍ መስረታ ኮል መጣለች ነው ስለዚህ እንግዲህ ጅምሩ ላይ ነበርኩ ኋላ ግን ሲጠናከር ደንብ ሲወጣለት አ አካ በተነገበት ጊዜ አልነበርኩም ግን ስሜቱ ይሰማኝ ነበር እንፋሎቱ እዛ ውስጥ ነበር ሀሳብም አንዳንድ ወርወር ወረር ያደርጋለሁ እንደምታውቂ ደግሞ ኦልፍም ጃራ ከታች በመጀመሩ ምክንያት እዚህ የተጀመረ ብቻ ቢሆንም ቀደም ሲል መጫቱ ለማ የሚባል ድርጅት ነበረ የልማት ድርጅት ያ ልማት ድርጅት ቀስ በቀስ ፖለቲካ እንደተለወጠ ማንም ያውቀዋል መንግስቱን ዋይ ንቅናቄ ብዙ ብር ከፍቶ ከዛ ውስጥ የተከፈተው ብር ምንድን ነው የልማት ድርጅቶች ነው የጅማና ፍሬው ማህበር የጉራጌዎች መረዳጃ ወላ የመንግድ ስራ ለማብር የመንዝ መረዳጃ ማብር የጎጃ እንደ ተባለ በዛ ብሄር ላይ ተመሰረተ የልማት ማህበር ነበር ግን እየባለ ሲያደርግን ፖለቲካ ውስጥ እየገባ መጣ ይ የኦሮሞ እንግዲህ ነፃዎች ድርጅት አንዱ መንስ ሱ ነው ነው ያ የመጫቱ ልማት ድርጅት ራሱን ፖለቲካ ውስጥ ትንሽ ገብቶ ስለነበረ ወደ በተካ ተለወጠና ከኢጃራ መነሳት ደግፎት ወደ ኦኤልፍ እንትመስረታ መጣ እንደ አጋጣሚ እንግዲህ በሚጠናከርበት ጊዜ እኔ ደግሞ ሹም ታቸጀ ያለሁ ሹም ሆነሽ መጥተሽ ደግሞ እንደገና እንዲህ ውስጥ ምግባት ትንሽ ያዳግታል ለድርጅቱም ጥሩ አይደለም ምክንያቱም ድርጅት ህብ ነው አይደለም የማይታወቁ ሰዎች ናቸው እንጂ የሚያቋቁሙት የታወቀ ሰው ያደባይ ላይ ያለ ሰው እንደገና ህብእ ሊሆን አይችልም ስለዚህ አልነበርኩም ደንበኛ መስራች ነኝ ብዬ ለመናገር ደንቡን ስላላቋቋምኩ መሰረተ ላይ ፖሊሲውም በመሰረተ ላይ ስላልነበርኩኝ ግን ደጋፊ መሆኔ ግልጽ ነው ማማ ነበሩ መስራቾች ዋናው ባሮ ነው ባሮ ተሰዋ ቀጥሎ ደግሞ መቅርሳ ብሪት የሚባል ባሌ ልጅ ነው እሱም ሌላ አቶ አብዩ ገለታ ነው ዋሽንግተን ነው ያለው እሱም ምሁር ነው የህግ ምሁር ነው የፕሳ ጎተማ ትምህርት ሚኒስቴር የነበረ ነው በወያኔ ጊዜ ዘገያ አስፋው አሁን ሁንዴ የሚባል ድርጅት ያካሂዳል ሌንጮለታ ራሱ ዲማ ኖጎ እነዚህ እነዚህ ናቸው እንግዲህ በጊዜው የነበሩት ምሁራን ሌላው መስራቾች ዩኒቨርሲቲ ተማሪዎች ናቸው ዩኒቨርስቲ ተማሪዎች ውስጥ ውስጥ ምንም እንግዲህ ቀደም ሲልም ሳይል ስለነበረ የነጻነት ንቅናቄ የሚሉት አገርን የመገንባት ንቅናቄ በየብሄር ነው እንግዲህ ሰው መቼስ የሚታወቁ አይደለም ይካየ ስለነበረ እነዚህ ናቸው ዋናዎቹ ማስራቾች ብዬ ነው ሌላው እንግዲህ ቅድም ከተነሳው የኡነግ ምስረታ እንግዲህ እኔ በደጋፊነት ከውጭ ነበር ብሏል እንግዲህ ደጋፊ ሲሆኑ አላማ አለ አንድ ፖለቲካ ፓርቲ የሚቋቋምበት ለዚህ ህዝብ ለዚህ ሀገር ይህ ይህን አይነት ነገር አድርጋለሁ የሚል ነገር ይዞ ነው የሚነሳው ና የኦነግ ወይም የኦሮሞ ነጻነት ግንባርን አላማዎች የማየት ባይሳተፉባቸውም እንቅስቃሴው ምን እንደሚመስል የፖለቲካ ተልእኮ ተቀምጦ ነው ና ባዩበት ጊዜ ይሄ ድርጅት እኔም መሳተፍ አለብኝ እንዳሉት የመንግስት ሀላፊነት ባይሰጠኝ ኑሮ አብሬ አቋቁም ነበረ ይህንን በቀደምትነት እያሉ ነው እና አላማው ምን ነበረ የመጀመሪያ ሲነሳ እንግዲህ ፓርቲዎች እየዋሉ እያደሩ የበሰሉ የሚቀያየሩት የሚለዋውጡት ነገር ይኖራል መጀመሪያ ላይ ምን ነበረ የኦነግ አላማየኦነግን ዋና ዓላማውን እኔ ማንግቤው አለ ምክንያቱም በ2000 ዓ ም በፈረንጅ ከሳዲ አረቢያ በልዩ ልዩ ምክንያቶች ወደ ዋሽንግተን ሲሄድ ዋሽንግተን ውስጥ የሚመራ ሰው ስላልነበረ ባክ የውጭ ጉዳይን ነው የያዘለኝ ተብዬ ኦቦ ዳውድ ይብሳ ነበሩ ያኔ ኦነግ ዋና መሪ አስማራ ሆነው ጻፉልኝ ተቀበልኩት ስለዚህ የኦነግን ዋና አላማ ሳራምድ ነበር እንጂ አላራምድ ለማለት አልችልም ማለት ነው መስረ መስረት እንጂ ያልነበርኩት ዋላ ተቀበይ ነበር አላማው ለመነግ ከኢፒኤልፍ የተወራረሰ ነው ለምን ኢፒኤልፍ ዋናው የኤርትራ ነፃ የኤርትራ ሀገረ ኤርትራ መስል የለም ይሄኛ ሀገረ ኦሮሚያን ኢንዲፔንደንት ኦሮሞ ሪፐብሊክ መመስረት ነው ግን ከስር ደግሞ ጥሩ እንትን ገብታበታለች ይሁን እንጂ ይህ በአካሄዶ ለወደፊቱ የማካሄድ ማራምድ ከሆነ ከሌሎች አካባቢ ካሉት ህዝቦች ጋር ህዝቦች ነው እንግዲህ የሚባሉት ብሔር ብሔረሰብን በየዋንጭ ገጣች ጋር አንድ ሆነን ዲሞክራሲ ስርአት የምንገነባ ከሆነ እሱን አብረን ለመገባት ከሌሎች የመጀመሪያው አላማው ግን የራሷን የቻለች ኦሮሚያን መመስረት ነው እንደ አገር ነው ወይስ አገር ራሱን የቻለ ራሱን ሆነ ነው ይቻለ እንደ ኤርትራ ግን ሲውል ሲያድር በተለይ የአሜሪካ ከሄድኮወዲህ ጀመርን የኦሮሞ ምሁራን አንድ 2 5 የሚሆኑ ቲንክ ታንክ የሚባል ሩፕ እሰየም ናቸው ፕሮፌሰሮች እንቀጥል ወይ በዚህ አይነት እናስተካክል ወይ እናሻሽል ወይ የሚለው ሲንመጣ እስቲ የኦሮሞን ታሪክ ናቅና የሚል መጣ ምንድን ነው ኦሮሞ እኛ የምናነበው ተክለ መቁሪያ መቅሪያ የጻፉት መጽሐፍና ፈረንጆችም ደግሞ ከዛ ይዞ ኦርሞ ከውጭ ነው የመጣው ከማዳጋስካር ነው የመጣው መቶ ነው ኢሚግሬሽን ይሄ ትክክል ነው የሚል ጥና ሲደረግ ልዩ ልዩ ጽሁፎች መመንጫ ጀመሩ የለም ከኮሽ ጀምሮ ከነኖኸ ዘመን ነው እንግዲህ ወደ ኋላ ልመልስና ወደና አዳን ዘመን ጀምሮ ከኮሾች መጫ ጀመረ ነው ያለ ኦርሞ ህዝብ ከወንድሞቹ ከሶማሌዎች ከአፋሮች ከሳሃዎች ጋር ሆኖ ሃሚቲክ ነው ጉንዱ ቀጥሎም ደግሞ ኩሽትክም ነው ወረድም ስንል ስለዚህ ቀደም ብሎ ያለ ነው እንደዚህ ከሆነማ እንዴት ነው እንገንጠልና ራሳችን አቆም የምንለው ሌሎች ውስጥ ብሔር በምን አይነት ያውናል እሱን ደግሞ አስጠናን ወደዚህም ልክን መንድ ነው የሚታያችሁ እንዲ እናንተን ነው ግንድ እናንተ ናችሁ በብዛትም በቁጥር ብዛት በሰው ብዛት በመሬት ይዞታ በመሳያዝ ማለት ነው በመሰለተም ብዙ ብዙ ምሁራን እናንተ እና ኑና ሆነን አገርን ገንባ የሚል ከድቡብ በኩል መጣ አይሽ አሁን እነ ሱልጣን አሊ ምራዲ ሱልጣን ነበር ሙሉ መጃ ነበር ከወላይታ ከሲዳማዎችም ብዙ ሰዎች ነበሩን አሁን ሀውልት የቆመለት አማኑኤል ወልደሚካሄድ ነው ከገሞጎፋ ደግሞ መኮንን ዶሪ ፌተራዊ መኮን ዶሪ ተመልሶ መጥተዋል አሁን እነዚህ ነዚህ ያዝንና ከኦጋዴንም ደግሞ ኦጋዴን ነጻውጪ ኦነኦብነግ የሚባለው እነሱ ነስላሀብዲማ አዩ ነበሩ ዚህ ጀመርና መምከር ጀመር ማመን ስንመክር ብዙዎቻችን ደቡብ ሆነን ከሰሜን ሰውን ጨምር ወን ጨምር ተከራከል እንጨምር ማን ለታደመሆኑ ግን ሰሜንኞች ይሄን ነገር አይወዱ እንዴት እናርድ ማር መጣ እንግዲህ አይ እኔ አንድ ሰው አለኝ አልኳቸው ካሳ ከበደ ይባላል አብሮኝ ያደገ ነው በቤተሰብ ደረጃ የምንታወቃለን አስተሳሰቡም ጥሩ ነው ላስታወቃችሁና ይሁና ገምቱና እናንተ ወስኑ አልኳቸው ጥራለን አሉ ጠራሁት እሱም በጣም ደስ አለሁ ምክንያቱም በልብ ውስጥ ይፈልጋል ይፈራል እንጂ ማከረ ሀሳቡን ገለጸ ወድድ ነው ሰብሳቢ አርግንሾም ነው እንግዲህ ሊቀመንበር አላለን ምክንያቱም ሊቀመንበር ደርግን ነው የሚያስታውሰው ፕሬዚዳንት ጠላለን ፕሬዚዳንት መለሰን ነው የሚያስታውስ ሰብሳቢያችን አደረግ ነው አስተባባሪያችን አስተባባሪ ብዙ ሰራ እውነቱን ለመናገር እችን ነገር ከመባኑ ጋር ተመካከልንና ወደዛ ብንገባ ይሻላል መንገድ ብናበጅና ኦሮሞ ሄዶ ሌሎችንም የኢትዮጵያ ብሄር ብሔረሰቦች ጨብጦ ይዞ አንድ አድርጎ ማለት ነው ጨብጦ ማለት እና አንድነት ብንገነባ ይሻል የሚል ዝንባሌ አለ ያን ዝንባሌ እንግዲህ በየሞከርሽ ኤክስፔሪመንት ያረክሽ ነው ማለት አይደል ለዛ ነው እንግዲህ እነዚህን ሰዎች እኔ ለመሰብሰብ ምክንያት የሆነው ከዛ ይህን ደሞ ለማራመድ መኑ ምን የሰላም ድርጅት በሰላም ጀርባ ላይ ተንሳፈን ሰላም መርከባችን ሆኖ ወደ አደገብን ገባ ከመንግስትም ጋር ደሞ ውይይት ስንጀምር ከመለስ ጋር ጀምረናል ያስጀምሩ ምን ብርሃኑ ዲንቃ አምባሳደር የነበረው ጅቡቲ ራሳቸው ፕሮፌሰር ኤፍሬም እነዚህ እነዚህ የመሳሰሉት ነበሩ እንግዲህ በሰላም ልንገባ ነውና ሰላም ገብተን ኢትዮጵያ ውስጥ አንድነት ሰላምን ለማስጠበቅ ነው እና ፍቅድ ልንገባለን ብሎን ነው የጻፍንለት ለመለሰ ተቀበደ በዛ ነው እንግዲህ ልንገባ ይቻሉ እንግዲህ ወደ ያ እንድገንጠል የሚለውጥ ዋናው አላማው በሁለተኛው ዓላማው ተተካ አይለም አንድ ሆነን የኢትዮጵያን ህዝብ ይዘን ዲሞክራሲን እንመስርት እሱ ነው የሚያምርብን ልቦቹንም እናስልስታደን ሰሜኖችም ደግሞ ከኛ ጋር ገቡ እና 84 ዓ ምት ያለው የኦነግ የተለያዩ ነፃ አውጪ ግንባር እንዲሁም ዋሽንግተን ዲሲ የብዙ ነፃ ውጪዎች መናሀሪያ ወይም መገናኛ መሆኑ የሚነገርበት ነው እና ብዙ ጊዜ የሚባለው እነዚህ ድርጅቶች ጭንቅላታቸው ሱዳንና አሜሪካን ዲሲ አድርገው አገር ውስጥ ያለውን የማህበረሰብ የዜጎች እንደ አሁን ባለው ደግሞ የህዝቦች ቅድም ያሉት የብሔሮችን ስነ ልቦና በትክክሉ በተረዱበት ቁመና ላይ ለዚህ ነው ጥግ ያልደረሱት በጣም በልጣ በልጡ ሁሉንም ነገር ወሰደባቸው የሚባል ተደጋጋሚ የሚነሳ ነገር አለና ዘመኑ ላይ የነበራችሁ እንግዲህ የኦሮሞ ነጻ አውጪ ግንባር ሲባል ኦሮሞ የቱጋ ነው ብዙ ነው ሰፊ ነው ትልቅ ህዝብ ነው እሱን ሁሉ ባላገናዘበ ሁኔታ ነው የሚባል የሚነሱትን ነገሮች ህዝብ የሚያነሳውን ነው የምናነሳው አባቢያ ከማይነሳ ማይናገር የሚባል ስላለ እነዚህ ነገሮችን ባላያችሁበት ሁኔታ ነው ወይ ኦሮሞን ነጻ እናወጣለን ብላቸው የተነሳችሁ የጦሩ ጉዳይ በሂደት ይፈታል በማለት ነው ግን አንድ ሀያሻ ያህል ጦር ይዘን መተር ነበረ ከሱዳን በኩል በዴማዜን ገብተን በአንበ ገብተን ያው አዲስ አበባ ቦታ ተሰጥቷቸው ይጠባበቁ ነበር እንግዲህ በምን አይነት ሁኔታ እንደምናሰማራቸው ሁኔታው ከአማረና ከኢህአዴግ ጋር አብረን የምንቀጥል ከሆነ ብሔራዊ ጦር ውስጥ ሊገቡ ከአላማሪ ደግሞ ሌላ መፍትሄ እንዲፈለግላቸው ተቀምጠው ነበር አስተዳደርን በተመለከተ ግን እዚያው ሽግግር መንግስት ውስጥ አንቺ ብዙ ሚኒስቴርን ቦታ ሰጥተዋል እኔም ያኔ የአምባሳደርነት ቦታ የተሰጠን በዚያ ቀጥለናል ግን እንግዲህ እንዳሳእንደተነጋገር ነው ፖለቲካ ይቀያየራል በየጊዜው በስምምነት የጀምር ነው ሊቀጥል አልቻለም ምክንያቱም ካድሬዎች በየቦታው ይጋጩ ጀመር ደግሞም እንግዲህ ኢህአዴግ ይሰራ የነበረው በኦፒዲኦ አማካኝነት ነው ኦሮሚያ ውስጥ ስለዚህ በኦፒዲዮ ና በኦኤልፍ ካድሬዎች መካከል ግጭት ተፈጥር በየቦታው እንግዲህ እኛም በዚህ በቻርተሩ ውስጥ በሽግር መንግስቱ አዋጅ ውስጥ እቺን ነገር በደንብ ጫና አድርገን አላሳምር ነው አላዋህድን ህዝቡን አንዳለብን ሁለቱም ካድሬዎች ዝም ብለ ቀጥሎ ብለን ነው ነው ይሄ አንዱ እንግዲህ የምንማረው ስህተት ነው ያግጭት እንግዲህ እየተፋፋ መሄድ ያው ኦኤልፍ ከሽግር መንግስቱ እንዲወጣ ተደረገ ዘጠና ሁለት መጨረሻ ላይ ይ ነበር ነው ራሱ መንግስት እንድትወጡ የገፋችሁ ነው የሚመስለው የሚሉሉ ምክንያቱም ኦህዲ ድኖር በእናንተ ምትክ ጉልበተኛ አድርገው መዋቅር ዘርግቶ ታች ድረስ አድርገው ይሄኛው የተንጠለጠለ እንዲሆን በማድረግ ህዝብ የመነጠል እንደገና የሚሰሩ ፊልሞች እናንተ ላይ ብዙ ነበሩ ሀገር አጥፊ አውዳሚ ገዳይ የሚኖሩ ፕሮፓጋንዳ ሆነ ግን ወደ ሌላ ነገር እንዲታይ ያደረገበት ዘመን ነበር ና እናንተም ተገፍታችሁ ወጣችሁ ወይስ ደግሞ እኛ ራሳችን ወጣን ነው የሚል ስሜት ያላችሁ በዘመኑ የነበራችሁት የኦነግ አመራሮች እንግዲህ በግልጽ መልስ ለመለስ ማልችልበት ምክንያቱ አልነበርኩም የሁሉ ድራማ ሲደረግ ከአይሮ ተሾመሄጃለሁ ይጃለሁ አዎ ግን እዛ ሆኜ ይደርሰኛል ወደ አንዳንዴም ዘልዬ ምንድን ምንድንነው በመድረግ ላይ ያላቸው እያልኩ ይላለሁኝ ዋናው ነገር ቅድም እንዳልኩሽ የየራሳችንን ፓርቲ ለህዝብ ለማስታወቅ በየክፍል ሀገሩ በየወረዳ በየቀበሌ በሄድንበት ጊዜ የራሳችንን ካድሬዎች ማለት ኦፒዲዮ ልፍን ካድሬዎች አላዋህድ ነው አላስማማንም አንድ አላረግንም እርግጥ አንድ ቋንቋ ይናገራሉ ግን አካሄዳችን የተለየ ነበረ ያ ባለመሆኑ ነው እንግዲህ ግጭት ሊፈጠር የቻለው ከዛ እንውጣ እንውጣ የሚለው ላይ የወሰኑት እንግዲህ እዚህ የነበሩት ናቸው እንደሚመስለኝ ኋላም ተነጋግረን እንደተረዳውት የእነሱ ምርጫ ነበር ለምን እንደሰማ መጨረሻ ላይ ከመጣ በፊት ቶለ ጭለታ ክሪስማስ ሆል ዩኒቨርሲቲ ሰው ሰብስቦ አናግሯል አውጇል ይህን ያልሆነ ብር መስራታችን መውጣታችን ነው ህዝብ ይወቅልን ብሎ ተናግሯል ስለዚህ በከፊልም ወለፍ አቋም ነበር ግን ግፊቷም ደግሞ ውስጥ አለች እንደሚባለው እባብ

ምርጫም አለ እዚህ ሆነን ከምንታገል ጊዜያችንን ከምናጠፋ ውጭ ወተን ሄደን ተደራጅተ እንምጣ የሚልም ነበር እንግዲህ ያ ሰራዊት ምን ሆነ ሀያ ሺህ ጦር ይዛችሁ ገብታችሁ ነበር ና ሀያ ሺህ ጦር ተበተነ ተበተነ ግማሹም ተጎዳ ለምን በፖለቲካ ፓርቲዎች መካከል አደንባባቱ እየሰፋ ሲሄድ የጦሩ መቀመጥ ምንም ጥቅም እንደሌለው ታወቀ በመንግስት ደረጃ ማለት የኖቢ ሀይልግ ደረጃ ስለዚህ እርምጃ ተወስዶበት ነው በብዛት የተበተነውም የታሰረውም የተጎዳም አለ አባቢ ዚህ ላይ ግን አንድ ገና በጣም ያልጸና ማንነቱ በደንብ የማይታወቅ መንግስት ጉልበቱም ሀይሉም ያለው ጋር የኢህአዲግ ሰራዊት እንግዲህ ወይም የህዋ ሰራዊት ብዙ ነው ቁጥሩ ከኢትዮጵያን ተቆጣጥሯል ታንኩም ባንኩም እንደሚባለው ሁሉንም ነገር በያዘበት የእናንተ ሀያ ሺ ጦር እዚህ ጋር ለውጥ ሊያመጣ ይችላል ብላችሁ ነው ወይ አንድ አደጋ ቢፈጠር ይሄ ጦር አያልቅም አይጎዳም የሚል ነገር አልነበራችሁም አልተወያያችሁም እንደው ዝም ብሎ ነው የተገባው አሁ እንዳልኩሽ እንግዲህ በግልጽ ይሄ ነው ብዬ አናሊሲሱን በግልጽ ለማበርከት ስላነበርኩ አይደለም ግን ስም በስሜት በወሬ በወሬ ይደርሰኛል የመጣው አንዳንድ ነገር ይሄ ካለፈ በኋላ ደግሞ ልክ አልነበርንም የሚል ነገር ነበር ይሄ ነገር መሆኑስ አለፈ መምከር አለ ማየት አለ ይሄን ብናደርግ ይሄ የተደረገው ህስተታችን ነው የሚል የጋራ ውይይት ሳላደረጋችሁም ባል ያላችሁበት መሆናችሁ ተደርጓል ግን በመጠኑ ነው ይህ ሊሆን የቻልበት ምክንያቱ እንግዲህ ከችግር መንግስት ከወጣን በኋላ እኔ እንኳ ካይሮ ነበርኩኝ ግን እነሱ ሁለት ተከፈሉ ለእንጭ ወለታ የሚመራው አካል በዲፕሎማሲው ላይ አተኮረ ወደ ሰላም የመምጣቱ አንድ ስምንት የአውሮፓና የኤርትራ አምባሳደሮች ይዞ የሰላሙ መክር መክር በገላሳ የሚመራው ግን ይሄ አይሆንም በማለት ገላሳዲል ለ እነ ጉተማ ሀዋስ ነዲ እነዚህ እነዚህ ይዞ ደግሞ እነሱ ጦር ሜዳ ተሰልፉ በዚህ መተሃራ ባሌ በኩል ይዞ ተሰልፉ እዛ እንግዲህ አልተመቻቸውም ወደ ውጭ ሀገር ዘመቱ ወጡ ደግሞ ወደዚህ ወደ አሜሪካ ወደ አውሮፓ አሁንም ዲፕሎማሲ እንትን ለማድረግ ድጋፍ ለማግኘት ተዘዋወረ ያ ሁኔታ አራራቀ እንግዲህ ወደ ልፍና ብሎ ለመዋየት አልተደረገ ተዋይታችሁን አልነበርም ወይ ላልሽው ጥያቄ ነው ስለዚህ ለመወያየትም እናንትን ለማለት ጊዜም አልተሰጠም ግማሹ በጦርነት ሄደ ግማሹ አመራ ሌላው እዚህ ላይ ኦነግ ላይ ሁሉ ጊዜ የሚነሳው መስራቸው የነበሩትን ኦፖ ባሮ ሳን ራሱ ኦነግ ነው የገደላቸው ነገር ይነሳል ይሄ ብዙ ጊዜ ሲያከራክር ሲጻፍበትም የነበረ ነው ጋዜጦቹ መጽሄቶችም የሚያነሱት ነገር ነው እንዶ ልባት ያልተሰጠው የተንጠለጠለም ይመስላል አንዳንድ ጊዜ ከፓርቲ ውስጥ ወጥተ የተናገሩ ሰዎችን ቢኖር በትክክሉ እሳቸው የሞቱበትን ሁኔታ የሚገልጽ ነገር አልተገኘም እና እርስ የሰሙት ወይም ደግሞ የደረሱበት ነገር አለ በዚህ ጉዳይ ላይ መጠየቅ አልቀረም እንዴት ነው ሴት እንዴት ሊሆን እንቻለ ባሮ እንዴት ነው ባሮ ተማሪ ቤት ጓደኛዬ ነው ሌላም ደርፉ ደሞ በኋላ በዚህ በመስረታው ላይም ብዙ እንወያይ ስለነበረ መቆርቆሪ አልቀረም እና ለንጮና ዲማ እንደነገሩኝ እኛ ሌላ ቦታ ቁጭ ብለን እንወያይ ነበር ሰዓቱ የጸሎት ሰዓት ነው የቀን የሰባት ሰዓት ጸሎት እና ጃራ መጣ ኛ ጋ እኛ ጋ ያለን ነው ተኩስ የሰማ ነው ከዛ ወጣ ስንል ያ ባሮን የገደለው ሰውዬ ባሮንም ጨርሶበት ጥይቱን ራሱንም ገድሎታል አቦ ጃራ አደሉ ማለት ነው የገደሏቸው እንደምሰማው ደግሞ ሌሎችም ተራ ወታደሮች ነበሩ ታዋጊዎች ከእነሱም እንደሰማሁት ይሄ ልጅ ይቆጣ ነበራሉ ገዳዩ ለምን አለመግባባት እንግዲህ ይፈጠራል በማንኛውም ምስራ ላይ አይደለም ባሮ መካከል በሮ ሄዶ ተቋላ ጊዜ በዚህ መካከል አለመግባባት ሲፈጠር ውይይት ነገ ተነጎዳ ይባላል ይሄ አብሽቆታል ልጁ ደግሞ እንደሚሰማው ከዚሁ ከሸዋ ሄደ የደርግ ወታደር የነበረ ነው የሚባለው እና ይናደድና በእነዚህ ሁለቱ ሰዎች ያለው መሰማመት ምክንያት እንዴት አንቀላለን ብለን እነሱን ሁለቱን ብሸኝ እንገላገላለን የማለት ነገር ነው ከፉከራውም ከምናምኑ ከንዴቱም ይህንን እንረዳለን ብሎ ልጆችም ልጆች ነግረውኛል እና ግን በብዛት የተረዳ ነው የጃራ እጅ የሌለበት መሆኑን ነው በሱ አገዳደል በጣሪ የፈቀደው ነው ሌላው አንድ ደግሞ አከራካሪው ነገር ኦነግን ወይም የኦሮሞ ነጻነት ግንባርን የመሰረተው ቲፔላይፍ ወይም ህወሀት ነው የሚል ነገር አለ ቅድም ሲጠቅሱልኝ 1966 ብለውኛለ ኦነግን የተመሰረተው ቲፒኤልኤፍ ደግሞ የተመሰረተው የካቲት 11 ቀን 1967 መሆኑ እንግዲህ ለ20 ነው አመታት አክብሩ ብለውን ስናከብር ቆይተናል እና የታሪክ ወይም ግርታ ወይም ክፍተት አለ እዚህ ላይ በትክክሉ ኦነግ ይቀድም ነበር ከቲፒኤልኤፍ አዎ ኦነግ ይቀድም ነበር ግን ነገር መቁጠሪያ አሁን ለምሳሌ መቁጠሪያ አለ በሙስሊምን እንደዛ አብሮ የመጣ ነው ከቀደም እንዳልኩት ከመንግስቱ ነዋይ ግርግሩ ከ53 ወዲህ ብዙ ድርጅቶች ተቋቁሟል የልማት ድርጅቶች ኋላ ድሞ በፖለቲካ ድርጅቶች ስለዚህ እንግዲህ ማንኛው የሚቀድመው የሚቀድመው የሚማለት የሰአታት የወራት የአንድ ሁለት ዓመት ጉድዩነት ጉዳይ ነው ኖች መቶፍ ግን አብሮም ለመስራት ሞክራ አድርገዋል ሌሎች ነፃዎጭ ድርጅቶች ወለፊም ከቲፔልፍ ጋር ከሻእቢያም ጋር ከአፋር ነጻ ውጭም ጋር ከጋምቤላ ምና ከሁሉ ነጻ ድርጅቶች ምክንያቱ የጋራ ስለ ነበረ በደርግ ጊዜ ደርግ ኢህአዴግ ጊዜ ኢህአዴግ እነዚህ የጋራ ጠላ ሲሆ ለመተባበር ብዙ ጥረት ተደርገዋል ሰርተዋልም ስለዚ ነገሩ ይሄ ነው ማለት ነው የመጀመሪያው እንግዲህ ሀምሌ ላይ የነበረው የ1983 ውስቱ የጋራ መድረክ የሚመስረት ና ሸንጎ ብሄራዊ ሸንጎ የማቋቋም ላይ ኦነግ ያው ባሉት መንገድ ወጣ እንደገና ሁለተኛ እድል ደግሞ ወጣ ና የተለያዩ የፖለቲካ ፓርቲዎች በ1997 ምርጫ ብዙ ህይወት ጠፋ ብዙ መስዋዕትነት ተከፈለ ብዙ ፖለቲከኞችም ህይወታቸው ከመስመር እንዲወጣ ተደረገ ና ያንን የምዕራባውያንም ተጽዕኖና ና የሀገር ውስጥ ኩርፊያ ለማለዘብ ዘብ በሚል አሁንም የብልጠት አካሄድ በማድረግ ህወት 192 ዓ ም የኢትዮጵያ ሚሊኒያም ነው በሚል የተለያዩ ያኮረፉ ፖለቲከኞችን መሪዎችን እንዲሁም ደግሞ በስደት በተለያየ ምክንያት ከሀገራቸው የወጡትን የጋራ ሀገርናት ንውድ ሀገራቸው ግቡ የሚል ጥሪ ያደረገናክ እንደገና በሰላም ይሁን በምን ኦነግም እንደገና ገባ ይሄ ታሪክ እንዴት ነበረ እና ማናች ይገቡት ምን ተደረገ እሱን እናንሳ ብዙ አልገባም ያኔ የኦነግ ሰራዊት ምክንያቱም አቶ ኢብሳ ነበረ እሱ እዚህ ቆይቶ ነበር እና እሱ ታሰረ እሱን አስፈታለሁ ማለት ሌንጮ መጣ አሁን እንግዲህ ግርግር ተፈጠረ በዚህ ላይ ማስኬድ አቃተው ትውልኝ ጨለታ አዋህዶ አማክሮ ለመሄድ ፈቃደኝነትም አልነበረም ከኢህአዴግ ጋር እንቺ እንዳልችው በዚህ ምክንያት እንትና የፕሳን ብቻ አስፈጥቶ ከእስር ቤት እሱን ይዞ ሄደ እንጂ እዚህ ተቀብሎ ኦልፍ ገብቶ በዘጠና ሰባቱ ምርጫ ላይም አልተካፈለም እንደምታቂው ሞርሌስ ቅንጅት ነው ሲመራ የነበረው ገፈቱንም የቀመሰው እሱ ነው ስለዚህ እንግዲህ ሁለተኛው አገባብ ይሄ የሚነገርለት ነገር አይደለም ማለት ነው ግን እነ ለታ መጡ ተብሎ ሚዲያው በጣም ትልቅ የኦሮሞ ነጻነት ግንባር ትልልቅ አመራሮች ኢትዮጵያን ሰላም እና የሚመራው መንግስት በመቀበል እንደገና ኦነግም በዛ ሰአት ብዙ ጊዜ የመከፋፈል ነገሮች እየገጠመው ነበር ና ትልቅ ዜና ነበረ ለመንግስት የፕሮፓጋንዳ ፍጆታን በመሆን በኩል ማለት ነው ስለዚህ በዛን ወቅት የመጡትን አላማም ይዘው ይምጡ ከዚ ሚዲያም ላይ ቀርበው የተናገሩት ነገር ነበረ ነው በሎንጮ ለታ ና የመሳተፍ ነገር መንግስትን የመደገፍ ነገር አላቸው የሚል ነገር ተነስቶ ነበር በወቅቱ እንግዲህ አንድም ሌላ ሙከራ አድርጓል አቶ ሎንጮ ብቻውን ነው የመጣው አቶ ዲማም ደግሞ አማትዮ ባለቤቱ እናት የሞቱ ጊዜ መቶ ነበር ግን አቀባበሉ ትንሽ ወልገድገድ ያለ ነው ይህን ያህል ተቀብለዋቸው ፈገግታ አላሳዩአቸውም ስለዚህ በመጡበት ሁኔታ ነው የተመለሱት ከዛ ከዘጠና ሁለቱ ምርጫ ወዲህ ወይልፍ ሆን ብሎ ገብቷል ብሎ የሚያሰኝ ነገር አልነበረም አሁን ዶክተር አብይ እስከመጣ ድረስ ኦነግ አለፉት ረዥም ዘመናት በፓርቲነት በፖለቲካ ተቃዋሚነት ኦሮሞን በመወከል የተለያየ ቦታ ላይ አለ አንዳንዶች ኦነግ ስሙ እንጂ እንትኑ አይታይም ተግባሩ ከኋላው የመጡም በኋላ ላይ የበቀሉ ድርጅቶችም ወጥተው ይሄ ለዚህ የሚሉትን ተግባር ተወጥተዋል እንደ ቲፒኤል ላይ ፋይነት እና እውንክ ካለው የቆመለት ህዝብ ቁጥር አንጻር ከአላማው አንጻር ብዙ ያነሳቸው የሚያነሳቸው ጥያቄዎች አሉ ከሜጫ እና ትሉማ ጊዜ ጀምሮና እና እንደውም አስተያየቶችና ጥያቄዎች ከኦሮሞ ይነሳል ከዚህ ውስጥ በጣም ጀነራል ጃጋማ ኬሎ ኦሮሞ ትልቅ ግንድ ነው ቅርንጫፍ ለመሆኑ ያስባል የሚል የውስጥም የውጭም ቅሬታዎች በተግባር መሬት ወርዱ የሰራው ነገር የለም የሚል ነገር አለ እርስ መሬት ወርደን ሰርተ ይህን ለውጥ አምጥተናል በኦሮሞ ውስጥ ይህን ፈጥረናል ስለ ነጻነት የተነሳንበትን አለማሳክተናል የሚል ሀሳብ አለት እንግዲህ ሁለት ቦታ ከፍለን እንየው የፖሊሲ ጉዳይ ቅድም ያለው እንግዲህ ኦሮሞ ልፍ ፖሊሲ የታወቀ ነው መጀመሪያ ኢንዲፔንደንት ኦሮሚያ ሪፐብሊክ ነው ግን ሁኔታው ካመቸ ከሌሎች ዝቦች ጋር ሆኖ ዲሞክራሲያዊ አገር ስርዓት ለመገንባት የሚለው ነው ይህንን ተቀብሎታል አብዛኛው ከሞላ ጉድል ችግር የፈጠረው ምንድን ነው የፖሊሲ ልዩነት ሳይሆን አልነበረም ግን የእርስ በርስ አለመግባባት ፐርሰናል የሆኑ ነገሮች ያጣላሉ መሪዎችን አይደለም እንዴ ለመንገላመጥከኝም ነገር አለ የገንዘብም ጉዳይ አለ ለምን ያለ እንዲህ ቦታ ሄድክ ማለትም አለ ለምን ስዘመትህ ማለትም አለ ለምን እንዲ ያለ ቦታ ሄደ እንዲ ቃል ተናገርክ እንዲ እንዲ ያለ ነገሮች በረከቱና ከፋፈሉ ይወልፈን አመራር እኔ በተለይ 2000 አመተ ምረት እስከ 2000 3 ነው እንግዲህ በውጭ ጉዳይነት የሰራሁት ዋሽንግተንና እኔ ለቄ ከወጣሁ በኋላ ይሄ ነገር እየበረከተ ሄደ ስለዚህ መከፋፈል መጣ 3 4 ቦታ ተከፋፈለ ይወልፍ በጥቃቅን አለመግባባት ምክንያት ይህንን ደግሞ እንዳይሆን ለማድረግ የሀገር ሽማግሎች የሚዞ ሞክረናል ያን ሄድኳርትሩ አስመራ ነበረ ዋና መገናኛችን ፍራንክፈርት ና ከጀርመኒ ከዚህ ከአሜሪካ ደግሞ ዋሽንግተን ነበር ከሁለቱም ቦታ እየመራረጠን አስር አስራ አምስት ሽማግሌዎች ልከናል ወደ አስመራ ከነሱ ውስጥ አንዱ እንዲሁን የነበርኩኝ ለማሸማገል አልሆነም እየበረከተ ሄደ ኋላ እንግዲህ ዝን የራሱን ድርጅት አሁን የገባበትን አቋቋመ ገላሳም ሌላ ቀጫ ቃመጭ ሁምሳ ሽግግር ድርጅት በሚል አቋቋመ በዚህ አይነት መልኩ እንግዲህ ተላይት ለዚህ ነው እንግዲህ እና ሶስት አራት ቦታ ሲከፋፈሉ እንግዲህ ብዙ ነገር ለመሳት አልቻለም ህዝቡም ደግሞ ተከፋፈለ ውጭ ያለውም ደግነቱ ውስጥ ውስጥ ያለው አልተከፋፈለም እነዚህ ልጆች የምነካቸው ለምንድነው ነው የሚጣሉት እኛ ያለ ነው እዚህ እዛ ሆነው ነው እንዲ የሚጣሉት ነው እንጂ ያለው ውስጥ ያለው አንድነቱን ጠብቀው ነው የጠበቀ እስክንመጣ ድረስ እንግዲህ ውጭ ያለው ነው እና አብዛኛው የፖለቲካ ስራ የሚሰራው በመካፈሉ ምክንያት ታች ወርዶ ቁም ነገር ሰርቷል የሚሉት አሁን ዶክተር አብይ እስኪመጡ ድረስ ከአብይ ጋር ሆነን መስራት ከሶሽ መልስ ጋር ከሌሎች ፊዲዮ ሽሞች ጋር እስኪመጥራ እስከጀመርን ድረስ አልተሰራም ና ይሄ ነገር እውነት ነው ለማለት ነው ሌላው ደግሞ እንግዲህ ኦነግ ላይ በትልቁ እንግዲህ የእጅ ጌጥ የጸጉር ጌጥ እስከ መሆን ድረስ በህዝብ ዘንድ የፈጠረው ነገ መቶ ነጻ ያውጣኛል የሚል ስሜት እንደነበረ በተለያዩ አካባቢዎች የሚታይ ነው በኋላ ላይ ደግሞ መንግስት ያንን ሁኔታ ካጠና በኋላ የህወት ምንድን ያደርገው በመሀል ሆዲዶችንና ኦነጎችን እርስ በርስ የማጋጨት ንድፍን በመስራት ለነሱ ኦነግ መጣላችሁ እናንተም ደግሞ ሆዲድን ነው የሚል አይነት ነገር ቁማር በመጫወት ሁለቱንም የመብላት ወይም ደግሞ የራሱ ታዛዦችን ስር በማድረግ ኢትዮጵያ ወይም ደግሞ የኦሮሞ ህዝብ ትልቅ ዋጋ እንዲከፍል ተደርጓል እና በዛ በኩል ስ ያሉትን ነገሮች አጥነታችሁ ኦዲዶችን በግል ለማግኘት አልሞከራችሁም ወይ መገናኘቱም ከባድ ሆነ ማ ጋር ሆነሽ እንትን ታያለሽ አሁን ሶስት ቦታ የተከፈለ ጊዜ እኔ ዋሽንግተን ነበርኩኝ እና አጋጣሚ አንዱ ስብሰባ ጠራ እና እንጂ ስብሰባ ሄዳሉ ጓደኞች ማ ጋር ሄዳለን ማን ድረስ መቆየት አለብን ብለን ነው እንግዲህ ያሄድ ነው እና አንድ ጊዜ አንድ ዋልታ ከስሩ ሲወርቅ አንድ ቤት የቦታው ይፈረካከሳል እና በአንድ ግንባር መሄድ ከበድ ያለው በዚህ ምክንያት ነው ቆይተን ከማየት በሰቀር ቁጭ ብለን ከማየት በሰቀር ብዙ ነገር የተደረገ ነገር የለም እኔም አንዱ ምክንያት እንግዲህ ቅድም እንዳልኩሽ የሰላም ድርጅት አቋቁመን ሌሎች ብሄረሰቦች ጋር ሆነን አገር ሄደን መገንባትና የኦሮሞን ሌሎች ጭቁን ህዝቦች አካል አርግን መራመዱ ማካሄድ ይሻል ብዬ አዲስ አበባ ድረስ እንግዲህ ተላልከን የገባሁት ምክንያት ይሄ ነው ከዛም ጥሩ አስተዳደር የለም ከውጭ ደግሞ ባዶ ነው ሁኔታው ያለ ያደግ የለም ስለዚህ ሱን ሄደን ቀዳዳ መንደፍን ይሻላል ማለት ነው የተመለስኩት እኔ ያነሳዋቸ ያሉት በተደጋጋሚ የሚሰሙ እንግዲህ ማን ይናገር የነበረ ሰው በሚባለው አገራዊ ቢሂል ነው እና አሁን ያለው ነግን በተመለከተ እንዴት ያዩታል ጠንክሮ መውጣት ይችላል ወይስ ደግሞ ራሱን የቻለ ብልጽግና ሁዲድ በአዴን የሚባሉ ፈረሱና አሁን አማራ ብልጽግና ኦሮሚያ ብልጽግና እንዲህ በሁሉም ደግሞ እንዲሁም በፊት አናሳ በመባል ያልነበሩ ግንባር ተብለው ከነበሩት አራቱ ፓርቲዎች ውጭ ሌሎችም አንድ ብልጽግና የሚል ፓርቲ የሱማሌውንም የጋምቤላውን የሚያቀፈ ፓርቲ ተቋቋመ እንዴት አዩት ይህን ጉዳይ ለምሳሌ በኦሮሞ ፓርቲዎች መካከል ዋና ኦሮሞ ፓርቲዎች ኦልፍና ና ኦፒዲዮ ናቸው እነዚህን ለማስማማት ብዙ ጥር ተደርገዋል አንድ መስመር እንዲ አንድ ግንባር እንዲዝ ህዝቡ እንዲዋህድ አንቦ ላይ ነው ትልቁ ስብሰባ የተደረገው ሄዶ ሰንጋት አርዶ ጉበት በልትን ደም ተቀብተን የመጣ ነው እነዚ ላይ እንግዲህ እና ጫሉ እንዴሳ የተካፈሉበት ነው ፎቶግራፉን ሉ አሳይሻለው ያኔ ከዛ በፊት ግን እዚህ በየሆቴሉ ኢልሌ ሆቴል ለምሳሌ አንድ ሁለት ሶስት ጊዜ በበዳውን ሰንጠርተና ነገራል እኔ የሰላም ግሩፕ ማለት ነው እንግዲህ የሰላም ግሩፕ ስለሽ አንድ ብሄር ሳይሆን ከየብሄሩ ነው የተዋቀር ነው ነው ኢትዮጵያ ሽማግሌዎች የሰላም ህብረት ኮአሊሽን ብሎነ እና ይሄ ነው እንግዲህ የተሞከረው ይሄ ሁሉ እየሆነ ሳለ ደግሞ ያው እንግዲህ ዶክተር አብይም መንግስት ተቋቁመዋል ከ18 በፈረንጆች ጀምሮ እሱም እንግዲህ ብዙ ሂደት ውስጥ ሄዷል ኦፒዲዮ ራሱ እንግዲህ እየተቀየረ እየተስፋፋ እየተጠናቀረ መጥቶ ወደ ብልጽግና ነው የሄደው ያንን ብልጽግና እኔ በበኮሌ አንዱ የፖለቲካ እድገት ብዬ ነው የወሰድኩት እስካሁን ድረስ መስራት ላይ ያለውን ሁኔታ ይህናህል የሚነቀፍና በተቃውሞነት የምንቆበት መንገድ ስላልሆነ እያየ ነው እየቀጠለ ነው በተጨማሪ ደግሞ ብዙ እንቅፋቶችም እያጋጠሙት እንቅፋቶችንም መፍትሄ እያገኘላቸው እየመጣ ስለሆነ በኦሮሞ በኩል የተለየ ፓርቲ ተቋቁሞ ለመርዳት መሆነ ለመቋቋም መሆነ ለመደገፍ የተደረገ ነገር የለም በስሜት ከመሄድ በስተቀረ የህግ ባለሙያ ዲፕሎማት ፖለቲከኛ አሁን ደግሞ የሰላም ተሟጋች የሆኑትን የአባ ጅፋር የልጅ ልጅ ከሆኑ ከአባ ቢያ ጋር ያደረግነው ቆይታ ይህን ይመስል ነበር ሳምንት ክፍል ሶስትን ይዘን እስክንገናኝ ድረስ ቸርን ሰንብት በማለት እንሰናበታለን A. SUSBAS morally okay. terminaria под a specific observer of presence or presence. A. SUSBAS kaik SUSBAS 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 SUDBAS SUSBAS